ሰላም ጤና ይስጥልን። በመላው ዓለም በመሆን በዛሬው ዕለት የማስተላልፈውን ፕሮግራም የምትከታተሉ ኢትዮጵያውያን ወገኖቼ በሙሉ እንግዲህ ይህንን ፕሮግራም ለመጀመር በመጀመሪያ ደረጃ ወደ ውስጥ ሰዎች መግባታቸውን ለማየት እሞክራለሁ። ከዛ በኋላ ይህንን ቪዲዮ ወደ እናንተ በቀጥታ ማስተላለፍ እጀምራለሁ። እንግዲህ አሁን በቀጥታ የሚታዩኝ ሰዎች ቁጥር ወደ 49 አካባቢ ደርሷል። እንግዲህ አንዳንድ ኮሜንቶች ከላይ የመጡ የማስቸገራቸው ሁኔታ እንዳለ ነው። 109 አካባቢ ሰዎች ገብተዋል። መቅዲ ሀበሻ ኩዊን ሀይ ትላለች። አሌክስ ማን በመመልከት ላይ ነው። ሁሉም ለሀገር ነው። ሰላም ጋሽዬ የሚል ሶስት መልእክቶች ገብተዋል። እንደዚሁም የልብና የተለያዩ ቅርጾች ደግሞ በማለፍ ላይ ናቸው። ስለዚህ ወደ 195 ሰው ስለገባ በቀጥታ 300 እንደደረሰ ማስተላለፌን የሚጀምር ይሆናል። ሰላም ይላል ውብ ኢትዮጵያ አቶፒያ፣ ሰላም የሚል ነገር ደርሷል። 300 ሲደርስ ጀምራለሁ። 241 ደርሷል። ገነት ዮሐንስ ሰላም መምህር እያለች ነው። ዳንዲ ሀቃ አይ አም ሶ ኤክሳይትድ አባውት ዚስ ይላል። ሲራጅ ሙደሲር አለን መምህር። ደገኑ ከበደ ሰላም፣ ሰላም መምህር። ሶሚ ሚሶ፣ ሙልጌታ ጋሻው ጌታውን መምህርዬ፣ ወንደሰን መምህርዬ እያለ ነው። ወንደሰን ታደሰ ሰላም ነው ይላል። እንግዲህ 302 ደርሷል። በቃሌ መሰረት ገባለሁ። አሁን ልነሳ ወይም ልናገርበት ያሰብኩት መሰረታዊ ጉዳይ በሁለት ነገሮች ላይ ንጽጽር በመስራት በዚች ሀገር ላይ ያለውን የፖለቲካ ችግር በዋነኛነት ሰላማችንን ሊነሳን የሚችለውን ጉዳይ አስመልክቶ በብልጽግና ውስጥ ያለው አመራር ነገሮችን ከዚህ በፊት በጽሁፍ ለማስቀመጥ እንደሞከርኩት ሰከን ብሎ ከማየት ይልቅ ከወዲሁ ገና የህግ ማስከበርና የህልውና ዘመቻው ከመጠናቀቁ በፊት የፌስቡክ እሰጥ አገባ ውስጥ የገባበትና አመራሩ በሀሳብ የግድ አንድ አይነት ይሁን ማለት አይደለም፣ ነገር ግን በመርህ ደረጃ በፓርቲ ውስጥ ማለቅ የሚገባቸውን ጉዳዮች ወደ አንድ ወገን ወገናዊ የሆኑ ነገሮችን በመለጠፍ ወደ አላስፈላጊ አቅጣጫ ሲሄዱ የታዘብኩትና አንዳንዶቻችሁም ያስተዋላችሁት ሁኔታ ሊኖር ይችላል ብዬ አስባለሁ። ሰው ሰው መሆኑ የሚታወቀው ሚዛናዊ መሆን ሲችል ብቻ ነው። አሁን ሁለት ነገሮችን ማነጻጸር ፈልጋለሁ። አንደኛ የኦሮሚያ በአዲስ አበባ ውስጥ ያሉ ገበሬዎች በመፈናቀላቸው ምክንያት ካሳ የተሰጠበት ሁኔታ እንዴት ነው? ራያና ወልቃይት ላይ አሁን የሚታዩ የአንዳንድ በተለይ የኦሮሚያ ብልጽግና አመራሮች አቋም በእነዚህ ሁለት ጉዳዮች ላይ ደብል ስታንዳርድ መያዝ፣ ተገቢ ያልሆነ የተንሻፈፈ አተያይ መያዛቸው ይህንን ቪዲዮ ወደ እናንተ እንዳቀርብ አስገድዶኛል። ስለዚህ ወደዚህ ነው መግባት ያለብኝ ብዬ አስባለሁ። በመጀመሪያ ደረጃ ሕግና ስርዓት ካልን የኦሮሚያ ገበሬዎች በትህነግ ወይም ህዝባዊ ወያኔ ሀርነት ትግራይ በሚባለው ምክንያት እዚህ አካባቢ ያሉ የሸዋ ገበሬዎች ከአዲስ አበባ ብቻ ሳይሆን ከአዲስ አበባ ዙሪያ ከመሬታቸው ላይ ካሳ እየተሰጣቸው ተፈናቀሉ። ካሳ እየተሰጣቸው፣ ነገር ግን ይሄ የተሰጣቸው ካሳ ትክክል ያልሆነ ኢፍትሃዊ የሆነ ፍርደ ገምድል የሆነ መሆኑን በአደባባይ አቶ ኃይለማርያም ደሳለኝ ጠቅላይ ሚኒስትር በነበሩበት ወቅት በኢትዮጵያ በተቋቋመው ብቸኛ ቲንክ ታንክ ቡድን 120 የሀገሪቱ ምሁራን፣ የሃይማኖት አባቶችና ልሂቃን በተገኙበት ቦታ አዲስ አበባ ዩኒቨርሲቲ ውስጥ በፋካልቲ ኦፍ ቢዝነስ ኤንድ ኢኮኖሚክስ በሚገባ አበጥሬ የተናገርኩትና ብዙዎቻችሁም የምታስታውሱት እነዚህን ገበሬዎች ከመሬታቸው ላይ ከመንቀል ይልቅ በመገርሳ መሬት ላይ ከተሰራው ኮንዶሚኒየም ሁለት ቢሰጡት አንዱን አከራይቶ አንዱ ውስጥ ይኖራል ብዬ በዛን ወቅት በዛ አደገኛ በሆነ ሰዎች በሚገደሉበት ወቅት በአደባባይ ለመሟገቴ ቪዲዮዎችን ፈቃደኛ የሆነ የመንግስት አካል ካለ ማውጣትና ከመጀመሪያው ጀምሮ ያደረግናቸው ውይይቶች ስለተቀረጹ ማሳየት ይቻላል። ነገር ግን ህገወጥ በሆነ መንገድ ከሄዱ በኋላ የተደረገው ነገር ምንድን ነው ብለን ስናስብ በአዲስ አበባ ላሉ ገበሬዎች ብቻ ሳይሆን ከአዲስ አበባ ውጭ ላሉ ሰዎች ጭምር አዲስ አበባውያን ባዋጡት የኮንዶሚኒየም ሂሳብ ገበሬው ተበድሏል በሚል መጥቶ ኮንዶሚኒየም ውስጥ እንዲገባ ተደረገ።
ልብ አድርጉ፣ ይሄ ሲደረግ በፍርድ ቤት በመሳሰሉት ነገሮች ሳይሆን በፖለቲካ ውሳኔ ነው። መሬታቸው ተነጠቁ የተባሉ ሰዎች መሬት ተመለሰላቸው። ይህም የተደረገው በፖለቲካ ውሳኔ ነው። እንደገና ክፍት የሆኑ ቦታዎች እየተፈለጉ ለእነዚህ ሰዎች ተሰጧቸው። ለምን? ፍትሐዊ ባልሆነ መንገድ ገበሬዎቹ ከመሬት ተነቅሏል ስለሚባል ለገበሬዎቹ በተሰጠው ነገር ላይ ቅራኔ የለኝም። ነገር ግን አፈጻጸሙን በተመለከተ መሰረታዊ የሆነ የህግ ጥሰትና ፍልሰት ተካሂዷል። አዲስ አበባ በቆጠበው ገንዘብ ኮንዶሚኒየም ከተሰጣቸው በኋላ አዲስ አበባዬ ስትፈልግ እንደገና ተደራጅ የሚል የተረኝነት ስሜት የሚመስል ነገር ተንጸባርቋል። የኦሮሞ ገበሬ የተፈናቀለው ከዚህም በላይ ካሳ ቢኖር ይገባዋል። ከነበረበት ቀየ ላይ በግፍ በትህነግ ህወሓት ተነቅሏል። የትህነግ ህወሓት ሰዎች ገብተዋል። ሰፋፊ እርሻዎች ላይ በተመሳሳይ ከጋምቤላ፣ ከቤንሻንጉል፣ ከመሳሰሉት ቦታ የያዙት እየተያዘ እየተመለሰ ነው። ይህንን ባየንበት አይናችን ወደ ወልቃይትና ራያ እንሂድ። ወልቃይት፣ ራያና ጠለምት ከህገ መንግስቱ በፊት ህገ መንግስት ሳይጸድቅ በጉልበት ትህነግ ለዘመናት በአማራ ክልል ውስጥ ይተዳደሩ የነበሩ በማስረጃና በመረጃ ተደግፎ በሚታይ ሁኔታ ሁላችንም በምናውቀው በጎንደር ክፍለ ሀገር ውስጥ የነበሩ ቦታዎች በጉልበት ወደ ትግራይ ክልል እንዲካተቱ ተደረገ፣ ከህገ መንግስቱ መጽደቅ በፊት። ህገ መንግስቱ በግልጽ እንደምትመለከቱት የአማራ ተወካይ ሳይኖር ፕሮፌሰር አስራት ወልደየስ የሞቱበትና ብዙዎች የተሰዉበት በርካታ የወልቃይት ጉዳይን ያነሱ ሰዎች የውሾን ነገር ያነሳ ውሾ ይሁን ተብሎ በጅምላ የተቀበሩበትና የጠፉበት አስታውሳለሁ። ሼር አድርጌዋለሁ። ቪዲዮ አለ። በ2015 ወይም 16 አካባቢ ይመስለኛል እነ ኮሎኔል ደመቀ ዘውዱ የጮሁበት። ከዛ በኋላ በጉልበት እነዚህ ሰዎች ራያ ወልቃይትና ጠለምት ውስጥ የነበሩ የአማራ ተወላጆች ከ500 ሺህ በላይ ከቦታቸው ተነቀሉ። የኦሮሞ ገበሬ ከቦታው ተነቀለ ብለን በህወሓት ትህነግ መልሰን ካሳ ብቻ ሳይሆን ኮንዶሚኒየም ሰጥተን ካሳውን እንዳለ ወስዶ ከህግ ውጭ የሆነ ነገር አድርገን ወደ ትክክለኛ ቦታውን መልስ ብለን በተናገርንበትና ባሰብንበት ጭንቅላት አሁን ተገልብጠን በሚገርም ሁኔታ የኦሮሞ ገበሬ ካሳ ተሰጥቶት ነው የተነሳው። ወልቃይት ጠለምትና ራያ ግን የተሰጠው ካሳ መሬት ውስጥ በጅምላ መቀበር፣ በአደባባይ መጨፍጨፍ፣ ማይካድራ ላይ መጨፍጨፍ ነው። ዛሬ ተገለባብጠው የሚሄዱ ብልጽግና ውስጥ ያሉ አመራሮች እንደተናገሩት ፌዴራሊዝም ቀርቶ ራያን ወልቃይትና ጠለምትን የሚያስተዳድሩት ሰዎች ማንነታቸው ተደፍጥቶ ከተለያዩ ቦታዎች የመጡ ናቸው፣ ፌዴራሊዝሙ ትክክል አልተተገበረም ብለው ይጮሁ የነበሩ ሰዎች ዛሬ እንደገና ተገልብጠው በአደባባይ ዓመት እንኳን ሳይሞላው ሲሄዱ፣ አንዳንድ የኦሮሚያ የብልጽግና አመራሮችም ገና የህግ ማስከበርና የህልውናው ዘመቻ ጫፍ ደረሰ ብለው ሲያስቡ በተረኝነት ስሜት ስለ ህግና ስለ መርህ ሊያወሩልን ሲፈልጉ ያቀረሸናል፣ ያቅለሸልሸናል። ህሊና የሚባል ነገር ካለ ማይካድራ ላይ ያለው ወገን ተጨፍጭፏል። ከቦታው ላይ ጨፍጫፊዎቹ በግልጽ እንደተናገርኩት የትህነግ ማዕከላዊ አመራር መመሪያ ቢሰጥም ናዚ መመሪያ ስለሰጠ፣ ሂትለር መመሪያ ስለሰጠ፣ እነ ጆሴፍ ጎብልስ መመሪያ ስለሰጡ የናዚ አባላት ከወንጀል ነፃ አልሆኑም። እያንዳንዱ እየተፈለገ ዘብጥያ ነው የወረደው። በ84 ዓመቱ ከተደበቀበት ጫካ እየወጣ ዘብጥያ ነው የወረደው። አሁን የናዚ አባላት ከናዚ አባላት ጋር ተመሳሳይ የሆነ ጅምላ ጭፍጨፋ የፈጸሙት የወልቃይት የጠለምት የራያ አካባቢ የወረዳ የቀበሌ አስተዳዳሪዎች አንድ ላይ፣ እዚህ አካባቢ የሚኖሩ ሚሊሻ ልዩ ኃይልና ታጣቂ በተመሳሳይ ሳምሪ ወይም ደግሞ ስትፈልጉት የምስራች በሉት፣ ይህን ስም አይመጥኑም አክቹዋሊ። እነዚህ አንድ ላይ ሆነው ገለው ወደ ሱዳን መሄዳቸው ይታወቃል። በዚህ ጊዜ የነበሩት እጅግ በጣም ከቦታቸው ላይ ተፈናቅለው የነበሩ ሰዎች ፍትህ ልክ እንደ ኦሮሚያ ገበሬ ተሰጥቷቸው፣ በመቶ ሺዎች የተፈናቀሉ ሰዎች ወደ ቦታቸው ላይ የመመለስ ጉዳይ ብቻ አይደለም፣ መሬት ተወሰደባቸው ብላችሁ እንደሰጣችሁት የሰሊጥ እርሻ የተወሰደባቸው ገበሬዎች
በትክክል ቦታቸው ላይ ሊቀመጡ ቦታቸው ላይ ሊመለሱ ስታተስኮ እንዳለ ሊጠበቅ ግድ ነው። የመጀመሪያው ሂደት ይሄ ነው። ሁለተኛው ይሄ ራያ ጠለምትና ወልቃይት ላይ ያለው ኃይል እንዳይጨርሱት ደርሶ የአማራ ልዩ ኃይልና ሚሊሻ ዛሬ እየተናነቃችሁ ለመናገር ለማመስገን ብትቸገሩ፣ ነገር ግን ከፍተኛ መስዋዕትነት ከፍሎ መከላከያ ሰራዊቱን ሰብሮ አስወጥቶ ከመከላከያ ሰራዊቱ ጋር በመሆን የህይወት መስዋዕትነት ከፍሏል። መክፈሉ ብቻ አይደለም፣ ይህንም ቦታ ገዳዮቹ ለቀው ወጥተው መድህኖቹ በትክክለኛ የራሳቸው ቦታ ላይ ተቀምጠዋል። አሁን የሚቋቋመው አስተዳደር በመጀመሪያ ደረጃ የሚሆነው ከራያ ከጠለምትና ከወልቃይት ከወንጀል ነፃ የሆኑ ነዋሪዎች፣ ትግርኛ ቋንቋ ተናጋሪዎች ሊሆኑ ይችላሉ፣ አማርኛ ቋንቋ ተናጋሪዎች ሊሆኑ ይችላሉ፣ እዚህ ቦታ ላይ በግፍ ከዛሬ 27 ዓመት ወዲህ ያልመጡ በትክክል የተጠና እዛው ቦታ ላይ የነበሩ የአካባቢው ሰዎች በጋራ አስተዳድረው እዚህ ውስጥ የትግራይ ተወላጅ የሆነ ሰው ምንም አይነት የመብት ረገጣና የመሳሰሉት ነገሮች ሳይደረግበት እንዳስፈላጊነቱ ልክ ሞያሌ ላይ እንደተደረገው፣ ነጌሌ ቦረና ላይ እንደተደረገው የትግርኛ ትምህርት ቤት የሚኖርበት ነገር ግን አስተዳደሩ በራሱ የሚቆምበት የአማርኛ ትምህርት ቤት ጥያቄ በማያስነሳ መልኩ እነዚህ ተፈናቅለው የሄዱና በተለያዩ ካምፖች ውስጥ ከመርሳ ጀምሮ የነበሩ ሰዎች ተመልሰው መሰራት አለበት። ይሄንን ባለማድረግ መልሰን ሕግን በማስከበር ተብሎ አንዳንድ ምሳሌዎች የሚጠቀሱትና እንደገና ወደ ሌላ ግጭት ለመሄድ የሚሞከረው ጉዳይ በአንድ በኩል አካባቢውን ጠንቅቆ ካለማወቅ፣ በሌላ በኩል ጊዜ ሰጠኝ በሚመስል ነገር ግን በትክክል ባልተጠናና ግልብ በሆነ አስተያየት የሚሰጡ ሁኔታዎች ተገቢ አይመስሉኝም። የኦሮሚያ ብልጽግና ስለ አማራና ትግራይ አካባቢ ሄዶ የሚፈተፍትበት ጉዳይ አይገባኝም። የኦሮሚያ ብልጽግና ነዋ፣ ስለ ኦሮሚያ ገበሬዎች ስለመሳሰሉት ነገሮች ይናገር። እዛ ጋር ሄዶ መፈትፈቱ ግን ተገቢ አይደለም። አክቲቪስት አይደለም፣ የሆነ ነገር አይደለም። ቢቻል ሜዲየት ለማድረግ የአማራና የትግራይ አዲሱ የሚቋቋመው አስተዳደር በሚያደርጉት የኔጎሽሽን ፕሮሰስ አስፈላጊ ከሆነ ፌዴራል መንግስቱ በሜዲሽን ይገባል። ፌዴራል መንግስቱ የራሱን ነገር ያደርጋል። የኦሮሚያ ብልጽግና ግን ውስጥ ገብቶ መወጥወጥ አይታየኝም። ወጥነት ነው። አወቅሽ አወቅሽ ሲሏት የቄስ ሚስት መጽሐፍ አጠበች አይነት ነው። የፌዴራል አመራር ያልሆናችሁ ሰዎች፣ የኦሮሚያ የሆናችሁ ሰዎች ምን አገባችሁ? ምክንያቱም ገና አልወጣማ። የኦሮሚያ ብልጽግና የሚል ስም አውጥታችኋል። ይሄ ፌዴራሊዝሙ እንዳለ ነው፣ ጦስ ጥንቡሳቱ እንዳለ ነው። የኦሮሚያ ብልጽግና፣ የትግራይ ብልጽግና፣ የአማራ ብልጽግና ካላችሁ ይህን ጉዳይ መፍታት ያለባቸው የአካባቢው የሃይማኖት አባቶች፣ የአካባቢው ሽማግሌዎች፣ የሰላም ሚኒስተር፣ የሚመለከታቸው የሃይማኖት አባቶች፣ ምሁራን አካባቢው ለሄደ ጥናት አድርገው የሰውን ስነ ልቡን አይተው እስከዛ ድረስ ጊዜያዊ የሆነ በፌዴራል መንግስቱ የሚመራ ኮማንድ ፖስት ተቋቁሞ ሁኔታዎች ተጠንተው ወደዛ መሄድ ሲገባ የማስፈራራት አይነት ስሜት ይውላችሁ። መሳሪያ ይዞ በማስፈራራት ረገድ ደርግን የሚያክል ሰይጣን አልነበረም። ከደርግ ደግሞ 10 እጥፍ የሚከፋ እጅግ በጣም አረመኔ ደርግ ኢትዮጵያዊነት አለው። ኢትዮጵያዊነት ስነልቡና የሌለው ወያኔ ደግሞ መጥቶ ነበር። በማስፈራራት ከሆነ ሰዎችን በመግደል ሀሳባቸውን መግደል የሚቻል ቢሆን ኖሮ ደርግና ወያኔ በቂ ምሳሌዎች ነበሩ። ስለዚህ ለማስፈራራት አትሞክሩ። እየመጣችሁ በቡችሎቻችሁ አማካኝነት ሰዎችን ለማሰር ለማስፈራራት፣ አሁንም ለማፈን የምትሞክሩ ከሆነ ትላንት ስለ ፍትህ ታግለናል የምትሉት ታሪካችሁን እናንተም እንደ ወያኔዎቹ ጥላሸት ትቀቡታላችሁ። መሆን የሚገባው በዚህ ሰዓት መስከን ነው። አመራር የምትባለው እኮ አመራር ከሆነ መሪነ መስከን፣ ረጋ ማለት፣ ነገሮችን መመዘን። ኦሮሞ እኮ አንድ የሚለው ነገር አለ፣ ዱቢን ሀቡልቱ ነገሩ የዋ ሊደር ቀስ ይባል። ዝም ብሎ በሙቀት በስሜትን ተከትሎ መሄድ በዚህ ሰዓት ከብልጽግና አመራሮች በምንም ተአምር አይጠበቅም። ከፊት ለፊት የምርጫ ሂደት አለ። ህዝቡ በማን ላይ ነው ሊተማመን የሚችለው? ከላይ ዶክተር አብይ በጣም ጥሩ የሆነ ኢትዮጵያዊ አማካይ ስነ ልቡና ይዘው
ሁኔታዎችን ለማስተካከል የሚሮጡበት አለ። በዚሁ ልክ የሚመሰገኑ የኦሮሚያ ብልጽግና አመራሮች፣ የአማራ ብልጽግና አመራሮች፣ የትግራይ ብልጽግና አመራሮች የሚመሰገኑ ነገሮችን ሰከን ብለው ረጋ ብለው የሚመለከቱ የሁሉንም ስሜት ለማጤን የሚሞክሩ ሰዎች አሉ። እንዴት ነው በተጨፈጨፈ፣ በደማ፣ በሞተ፣ በጅምላ በተቀበረ፣ ደሙ እንደ ጎርፍ በፈሰሰ፣ ከመሬቱ በተፈናቀለ ሰው ላይ እኛ ዛሬ ጊዜ ሰጠን ብለን ለመጣጣል የምንሞክረው? አላስፈላጊ የሆኑ ቃላትን የምንለድፈው? ለአንደበታችን አርነት መስጠት የለብንም። ተራ አክቲቪስቶች እኮ አይደላችሁም እናንተ፣ የፖለቲካ አመራሮች ናችሁ። ልትጫወቱት የሚገባው ሚና ወደዚህ ወይም ወደዛ የመወገን ሳይሆን፣ የፌስቡክን ሙቀት የመከተል ሳይሆን፣ ረጋና ሰከን ብሎ ማየት፣ አቅጣጫዎችን መያዝ፣ የኢትዮጵያውያንን ስሜት በሁሉም በኩል ትግራይን ያለውን ስሜት አስቀይመን፣ አማራ ያለውን ስሜት አስቀይመን እንዴት ይሆናል? እንዴት አይነት ሀገር ነው መፍጠር የምንፈልገው? ስለዚህ የትግራይም ወገን አግባብ ባለው መልኩ እንዳይነካና እንዳይጎዳ፣ ኢትዮጵያ ውስጥ ኢትዮጵያዊ ስለሆነ እንደ ማንኛውም ሰው እንዲቀመጥ፣ ነገር ግን ተቀምቶ የተሰጠው የእሱ ያልሆነን ነገር የኔ ነው ብሎ እንዳይጠይቅ፣ በኢትዮጵያዊነቱ እንደ ማንኛውም ሰው እንዲኖር ማድረግ አስፈላጊ ነው። የኦሮሞ ገበሬ ሲሆን ኮንዶሚኒየም ቀምቶ መስጠት፣ ቀምቶ መስጠት እኮ ነው የተሰራውን ገንዘባቸውን የመንግስት ሰራተኞች ሆጨጭ አድርገው ከቤተሰባቸው ጉሮሮ ቆጥበው እንትን ያሉትን ነው እኮ በጉልበት የወሰዳችሁት። በጉልበት በማሳመን አይደለም፣ አሳምኖ መስራት በሚባለው መርህ አይደለም። ዝም ያልነው ለምንድን ነው? ይሄን ነገር ኢፍትሐዊ መሆኑ ጠፍቶን አይደለም። ነገር ግን በወቅቱ ትህነግ ሀገሪቷን የሚያምሳት ወቅት ስለነበር በአዲስ አበባና በኦሮሞ በአማራና በኦሮሞ መካከል በመላው ኢትዮጵያ መካከል መከፋፈል የሚያመጣበት ሰዓት ስለነበር እየተቀጣጠለ ባለው እሳት ላይ ነዳጅ ላለመጨመር እያመመን ዝም ያልናቸው ጉዳዮች አሉ። ምክንያቱም መጀመሪያ የምትቀድመው ሀገር ናት። ዝንጀሮ መጀመሪያ የመቀመጫ ይን ያለችው ይሄን በማለት እንጂ እኮ አዲስ አበባ የተሰጠው የኮንዶሚኒየም እደላ ልክ ስለሆነ አልነበረም። መንግስት ከካዝናው አውጥቶ ያሉትን ቦታዎች እንደሚቻለው አመቻችቶ ወደ መሬት ባንክ የሚያስገባቸውን መሬቶች በመያዝ የተበደለውን የኦሮሞ ገበሬ መካስ ይቻል ነበር። ኖት አት ዘ ኤክስፔንስ ኦፍ ዘ ሬዚደንትስ ኦፍ አዲስ አበባ፣ በቆጠቡ ሰዎች ኤክስፔንስ አልነበረም። እዚህ ጋር ይሄኛው አይነት ስነ ልቡና ያለ የኦሮሞ ገበሬ ተገፍቷል ብለህ ይህን ያደረግ፣ ስለ ራያ ገበሬ መገፋት፣ ስለ ወልቃይት ገበሬ መገፋት፣ ስለ ጠለምት ገበሬ መገፋት፣ ከመሬቱ ላይ መነቀል እያወቅህ እንዳላወቀ ሆነ። ዛሬ ስለ ሌላ ፍትህና መርህ ስታወራኝ እንዴት ነው ማያቅለሸልሸው? እንዴት ነው ማይጎፈን ነው? ስለዚህ መጀመሪያ ጭንቅላታችን አንድ ነገር ከማድረጋችን በፊት ማሰራት ያስፈልጋል። አያስፈልግም በኢትዮጵያውያን መካከል መከፋፈል። ይሄ እኔ ነው ይሄ እነሱ ነው እየተባለ ሀገር አይገነባ። ለኦሮሞ ገበሬ ያስከውን አቋም ለራያ ገበሬ፣ ለጠለምት ገበሬ፣ ለወልቃይት ገበሬ መኖር አለ። የኦሮሞ ገበሬ እኮ አልተገደለም። ከመሬቱ ካሳ ተብሎ አመት የማያደርሰው ገንዘብ ሰጥቶት ሄደ። ይሄ ገደላ ነው። ግን ቢያንስ የተሻለም ኑሮ መምራት የጀመሩ የኦሮሞ ገበሬዎች አሉ። ለእነሱ ተጨማሪ ካሳ ሰጥተህ፣ ነገር ግን የታረደ በጅምላ የተጨፈጨፈ የተገደለ ማንነቱ የተካደ በቋንቋው እንዳይማር እንዳይናገር የተከለከለ፣ እንግዲህ አስቡት። ዓለም አቀፍ ሕግ እኮ ኢትዮጵያ ፈርማለች። ሕፃናት መማር ያለባቸው በአፍ መፍቻ ቋንቋቸው ነው። እዛ ቀዬ ላይ ያለውን ነባራዊ ሁኔታ መገንዘብ ያስፈልጋል። ወላጆች ልጆቻቸው ማስተማር የሚፈልጉት በአማርኛ ከሆነ በአማርኛ ይማራሉ። በትግርኛ ማስተማር የሚፈልጉ ከሆነ በትግርኛ ይማራሉ። አይተናል እኮ የነበረውን የሰንደቅ ዓላማ ብዛት፣ የነበረውን የህዝብ ስሜት እማትመልሱት ይህንም በኃይል ይጨፈልቃለሁ ብለን በኃይል አስቁመን ምን አይነት ሀገር ነው መመስረት የምንፈልገው? ስለዚህ እዛ ቦታ ላይ ያሉ የትግራይ ተወላጆች ወገኖቻችን ናቸው። እዛ ቦታ ላይ ያሉ የተፈናቀሉ፣ አሁን በመመለስ ላይ ያሉ፣ ገና ያልተመለሱ በስደትና በተለያዩ ቦታዎች ያሉ፣ እንደውም ሀገር ለቀውም የወጡ አሉ። እነዚህም ደግሞ ወገኖቻችን ናቸው። ስለዚህ በምን መልክ ነው የሁለቱን ፍላጎት አጣጥመን አካባቢ ላይ ያለውን ነባራዊ ሁኔታ አይተን ከአባቶች ጋር
ከሃይማኖት አባቶች ጋር፣ ከማህበረሰቡ ልሂቃን ጋር ተነጋግረን ከ27 ዓመት ወዲህ የተደረገውን በደልና ከዛ በኋላ ያለው ልክ እንደ ኦሮሞ ገበሬዎች አስበን የእኛ ወገን ነው ብለን ካልሄድን በስተቀር እንዴት ነው ማስተካከል የሚቻለው? ይህ ትልቅ ስህተት ነው፣ ትልቅ ስህተት ነው። ስለዚህ በእኔ እምነት ሳጠቃልል እንግዲህ ወጣለሁ ልና ነገሮች እያናደዱኝ ተመልሼ ፌስቡክ ላይ እገባለሁ። አያርመኝም፣ በጣም ነው የሚገርመኝ። የኢትዮጵያ ጉዳይ እረፍት የሚሰጥ አይደለም። አሁን ይሄኛው ቪዲዮ እንኳን በእርግጠኝነት ማለት በሚችል ደረጃ የመጨረሻ ነው የሚሆነው። አሁን ስለ ድል ብስራታችን፣ መከላከያችን የት አካባቢ ደረሰ፣ እንዴት አይነት ነገሮች እያደረገ ነው፣ ዋሻ ውስጥ ያሉትን ለመቅበር የሚደረጉት ጥረቶች ምንድን ናቸው፣ እነዚህና የመሳሰሉት ነገሮች ጥያቄ የሌላቸው መከላከያ ሰራዊታችን አይደለም ኢትዮጵያ ውስጥ ላለ አንድ ተራ የክልል ጁንታ ይቅርና እንኳን ለሚሊሻ ለግብስብስ ይቅርና ሌተናንት ጀነራል ባጫ ደበሌ እንደተናገሩት፣ ሌተናንት ጀነራል አበባው፣ ሌተናንት ጀነራል አለምሸት፣ ሌሎችም ሌተናንት ጀነራል ገብረ መስቀል ዮሐንስ ገብረ መስቀል እንደተናገሩት ይህንን አካል በአጭር ጊዜ ውስጥ መቅበር፣ በሰዓታት ልዩነት መቅበር ከባድ አይደለም። የሰራዊታችን አቋም ያለው አደረጃጀት በሚገባ ይታወቃል። ይሄ ነገር ከባድ አይደለም። ግን ይሄኛውን ድል ካደረግን በኋላ ትልቁ ድል በቀጣይ ኢትዮጵያን አንድ አድርጎ መምራት ነው፣ በአንድ ስሜት መምራት ነው። ወደ ወገናዊነት ጫፍ ስለሄዳችሁ ነው ወደዚህ ጫፍ የመጣ ነው። ምክንያቱም ወደ መካከል መመጣት አለበት። ጎልደን ሚን ወደምንለው ወደ ወርቃማው ነገር ለመሄድ መሳሳቡ መገፋፋቱን ያልሆነ ነገር ማምጣቱን ምን አመጣው? እንደገና ሁለተኛ የሌላ ክልል ሰራዊት ሰሜኑን ደረጃ በደረጃ ማፍረስ ምን ማለት ነው? ምን አይነት አካሄድ ነው? በራሱ የውጭ ኃይሎች እኮ ሰብስፎ ነው የሚጠብቁን። በዚህ በኩል አልሸባብ አለ፣ በዚህ በኩል የሱዳን ሁኔታ ዛሬ አስተማማኝ ቢመስልም የደቡብ ሱዳን አስተማማኝ አይደለም። የጅቡቲ ሁኔታ አለ፣ የሶማሊያ ጎረቤቶቻችን ሁኔታ አለ፣ የግብፅ ያልሞተ ፍላጎት አለ፣ የግብፅ የበላይ ጠባቂ የሆነች የእንግሊዝ ፍላጎት አለ፣ የእንግሊዝ የበላይ ጠባቂ የሆነች የአሜሪካ ፍላጎት አለ። እነዚህ ናቸው አቻችለን ኢትዮጵያውያንን በተሰጠን ታሪካዊ ወቅት ላይ አቻችለን ይዘን ለመሄድ የሚያስችል ጠንካራ የሆነ ስነ ልቡና ያስፈልገናል። አሁንም ደግሜ እመክራለሁ፣ የፖለቲካ አመራሮች አክቲቪስት ለመሆን አትሞክሩ። አክቲቪስት አክቲቪስት አያጫውታችሁ። ሌላው ደግሞ ስለ ፌዴራሊዝም የምታወሩ ከሆነ በክልል የተደራጃችሁ ከሆነ የክልል ብልጽግና ካለ እላፍ ሄዳችሁ ወደ ሌላ ቦታ ላይ አትግቡ። እንደ አክቲቪስቶች ረጋ በሉ። በፌዴራል ደረጃ ያሉ ሰዎች ይናገሩ። አዝናለሁ፣ በጣም ነው ማዝነው። ምናልባት ፈጣሪ ቢረዳኝ እግዚአብሔር ቢያግዘኝ ከዚህ በኋላ የራሴን ሰላማዊ ህይወት ብመራ በጣም የተሻለ ይመስለኛል። ምክንያቱም በየቀኑ ስሜት ውስጥ ነው የምትከቱን። ያደነቅናችሁ ሰዎች፣ ከፍተኛ የሆነ ቦታ የሰጠናችሁ ሰዎች፣ ሰገነት ላይ ያስቀመጠናችሁ ሰዎች ባልተጠበቀ ሁኔታ ሁልጊዜ ቁልቁል የምትወርዱ ከሆነ መተማመን እኮ ይጠፋል። ማንን ይመኑ ሰዎች? በየጊዜው ክህደት፣ በየጊዜው የክህደት ቁልቁለት። ስለዚህ እንዴት እንተማመን? ማን ነው እከሌ ተብሎ የሚጠራው በእንደዚህ አይነት ሁኔታ ውስጥ? ይሄ ደግሞ በጣም ውጤቱ አስጊ ስለሚሆን እኔ በግሌ ደስ አላለኝም። በጣም የማደንቃችሁ ከእኔ በላይ በኢትዮጵያዊነታችሁ፣ ከእኔ በላይ በፍትሐዊነት፣ ከእኔ በላይ ከአድሏዊ ስነ ልቡና ጸዳላችሁ ያልኳችሁ ሰዎች አይቻችኋለሁ። አሁንም መጃመሉ አልቀረም፣ አሁንም በክልል ማሰቡ አልቀረም፣ አሁንም የትህነግ የዞረ ድምር ሃንጎቨር ያለቀቃችሁ ሰዎች እያየው ነው። እንግዲህ ይሄ መንገድ የሚያዋጣ ከሆነ ቀጥሉበት። እኔ ግን የሚያዋጣና የሚያዛልቅ አይመስለኝም። እስካሁን ድረስ አብራችሁኝ ለቆያችሁ ወገኖች እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ደህና ሁኑ።